በዚህ አፕሊኬሽን ላይ ጌሞችን በመጫወት ከክሪፕቶ ካረንሲ አንደኛው ከቢትኮይን ቀጥሎ የሚገኘው ኢቴሪየምን በሱ መልክ በየ30 ሰከንድ ውስጥ ዊዝድራል ማድረግ እንችላለን። ይሄን ደግሞ ምንም አይነት ኢንቨስትመንት ምናምን አስፈልጎት አይደለም። ጀስት ሊተራሊ ሲምፕል ነው። አፕሊኬሽኑን ዳውንሎድ አድርገን ስልካችሁ ብቻ ነው የሚያስፈልጋችሁ። ከዛ ወዲያው ቀጥታው ስራውን መስራት እንችላለን። አንደኛ ነገር ግን እናንተ ሙሉ ስቴፑን ፎሎ ማድረግ እንዳስረሱ እኔን ከዛ ውጭ ሁሉም ነገር አሳያችኋለሁ። ተመልሼ እመጣለሁ። የት እንዳትሄዱ ጠብቁኝ። ሰላም ሰላም፣ እንዴት ናችሁ? አማን ነኝ ከማይክ ቴክ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮችን ላይ ስለ አንድ አፕሊኬሽን ነው የማሳያቸው። አፕሊኬሽኑ ያው ጌም የተጫወት ነው ክሪፕቶ ከረንሲዎች የምናገኘው። አክቹሊ ያው ኢቴሪየም የሚባለው ክሪፕቶ ከረንሲ ነው የምናገኝበት። ምንድነው አፕሊኬሽኑ፣ እንዴት ነው የሚሰራው፣ ሁሉን አብረን እናያለን። ከዛ ውጭ ለዚህ ቻናል አዲስ ከሆናችሁ ማይክ ቴክ ይባላል። ማይክ ቴክ የኦንላይን ስራዎችን እየሰራችሁ እንዴት ገንዘብ እንደምታገኙ ነው ማሳያችሁ። የተለያዩ ቪዲዮዎች አሉ ቻናል ላይ የገባችሁ ማየት ትችላላችሁ። ባለፈው መጨረሻ ላይ ካሳያችሁ ስለ ዶች ኮይን ቫሊዩ እየጨመረ ነው። ይህን ቪዲዮ ብታዩት ጥሩ ነው። ቫሊዩ እየጨመረ ነው ያለው እና ገብታችሁ እንዴት ማይን እንደሚደረግ ምናምን አይታችሁ ማይን ማድረግ ብትጀምሩ ጥሩ ነው። ቫሊዎቹ እየጨመረ ነው ያለው የዶች ኮይን ቫሊዩ። ኤኒዌይስ አዲስ ከሆናችሁ እንግዲህ ሳብስክራይብ የምትለው ሳብስክራይብ አድርጋችሁ ኖቲፊኬሽን ብለው ደግሞ ክሊክ አድርጋችሁ ኦል በማለት የአንዳንዱ ጊዜ ቪዲዮ ፖስት ባረግ ቁጥር ኖቲፊኬሽን እንድልክላችሁ ነው። ቀጥታ ወደ ዛሬ ቪዲዮችን ላይ እንሄድ። የዛሬ ቪዲዮችን ላይ ስንሄድ ምንድን ነው የምናየው? ይሄን አፕሊኬሽን ነው ክሪፕቶ ፖፕ የሚባል አለ። ሌላ አይነትም አሉ እነዚህ የኢቴሪየም እናገኝባቸው። ክሪፕቶ ፖፕ የሚባል አፕሊኬሽን ምንድን ነው የምናደርገው? ጀስት ሲምፕል ጌሞችን ነው የምንጫወተው። ሲምፕል ጌሞችን ያንን ጌሞችን ተጫውተን ልክ እንደጨረስን የሆነ ያክል ፖይንት ይሰጠናል። ያን ፖይንት ደግሞ ዊዝድራል ሲደረግ ማለት የራሱ አይነት ካልኩሌሽን አለው። በዛ ዊዝድራል ስናደርግ ወደ ኢቴሪየም ቀይሮ ወደ ኮይን ቤዝ አካውንታችን ይልክልናል ማለት ነው። ኮይን ቤዝ አካውንታችን ነው እዚህ ጋር ሊንክ የምናደርገው። ኢሜይላችን ማስገባት ነው፣ ሌላ ነገር የለም። መጀመሪያ ይህን ዳውንሎድ ለማድረግ ያው ፕሌይ ስቶር ውስጥ ወዲያ ማግኘት ትችላላችሁ። ፕሌይ ስቶር ውስጥ እንግባና እዚህ ጋር ክሪፕቶ ታብ የምንበለው አይሚን ክሪፕቶ ፖፕ፣ ክሪፕቶ ፖፕ ስትሉ ይመጣላችኋል። እዚህ ጋር እንደምታዩት ይሄ ማለት ነው ክሪፕቶ ፖፕ የሚለው እዚህ ጋር 1 ሚሊዮን ዳውንሎድ አለው። 4.4 ስታር ሬቲንግ አለው። 42000 ሰው ሪቪው ያደረገው ነው ማለት ያው ፌመስ ነው፣ ብዙ ሰው ይጠቀምበታል። ዳውንሎድ በሉት እና ፍሪ ነው፣ ምንም ቪፒኤን እና የሚያስፈልገው ወርልድ ዋይድ ስለሆነ ዳውንሎድ እንዳደረጋችሁ አፑ ላይ መጣና አፑ እንከፍተዋለን። አፑን ልክ ስንከፍተው ወዲያ ወደ ጌሙ ነው የሚወስዳችሁ ቀጥታ። ይህ ሳይን ኢን ፕሮሰስ ምናምን የለውም። ልክ እንደዚህ ይመጣል። ኒው ጌም፣ ኮንቲኒው፣ ዋሌት፣ ጌት ሞር ኢቴሪየም እና ሞር አፕስ የሚሉ አሉ። የኢቴሪየም የምናገኝባቸው ሞር አፕስ ማለት ነው። ከዛ እዚጋ ጌሙን መጫወት እንችላለን። እዚጋ ኒው ጌም ማለት እንችላለን፣ ኮንቲኒ ማለት እንችላለን። ኒው ጌም እንበልና ላሳያችሁ። ከዛ አድ አለ መሀል ላይ። እንግዲህ አዶቹ ናቸው ብዙ ጊዜ የሚሰሩት። ጌም ተጫወታችሁ ትባሉ ከስር ታብ ላይ አለ። እዚጋ ከላይ እንደምታዩት እዚጋ እንደምታዩት ከላይ ይሁን አድ ነው። ይሄ ማይጠፋ አድ ነው። ሌላ ጊዜ ደግሞ ከታች በኩል ሊመጣ ይችላል። እዚህ ጋር አሁን እንዳያችሁ ደግሞ ፕሌይ ጌም ስለው መሀል ላይ ይመጣል አድ። በእነሱ ነው ገንዘቡ የሚገኘው እንጂ ጌሙ ስትጫወቱ ብታገኙት ፖይንት ምናምን እሱ አይደለም ማተር የሚያደርገው። ኤኒዌይስ እነዚህ ጌሞች ምንድን ናቸው? አሁን ለምሳሌ እዚህ ጋር በዚህ በኩል የምታዩት ሲልቨሮቹ ከሁለት በላይ ለሆኑት አንድ ላይ ከተቀመጠ ሁለት እና ከዛ በላይ ካለ እንደዚህ ክሊክ እያደረግን ማጥፋት ማለት ነው። አሁን ሰማያዊ በዛ ያላለ እዚህ ጋር ሁለት እንደዚህ እያደረግን እናጠፋዋለን። ከዛ የራሱ የቻለ ፖይንት ይሰጠኛል። ከላይ ያክል ፖይንት ይሰጠኛል። አንድ ዊዝድሮዋል አድርጌ ያለው አሁን ላይ ማለት ነው። ገና ከመጀመሪያ በፊት ግን ምንድን ያለኝ ዊዝድሮዋል ሌላ ሁለተኛ ዊዝድሮዋል ለማድረግ ሶስት ቀን መጠበቅ አለብኝ ያለኝ። እንግዲህ እስከ ሶስት ቀን ድረስ ከዛ ድረስ ምንም አካውንት ውስጥም ገባ እዚህም ሆነ አንድ ስለሆነ እናንተ ለማሳየት ነበረ። ኤኒዌይስ ያው እንደዚህ እያደረግን እንጨርስና የሆነ ሰዓት ላይ ስታክ አደረግ ማለት ሙቭመንት ጨርስና ራሱ እንትን ይሉኛል፣ አቆሟል፣ ራሱ ጨርሷል።
አሪፍ ነው የሄድኩት እንዲያም ትንሽ ነው ያስቀረው። ከዛ ኔክስት ለበል ያው መቀጠል ከፈለጋችሁ ትቀጥላላችሁ። ሁሉም ኦፕሽኖች የብ ኦኬ ጎ የሚሉት ያው ቀጣይ ለማለት ነው። እኔ ኦኬ ልበሉና ያው አዱ መሀል ላይ ስለሚመጣ ነው አዱ ላሳልፍላችሁና መጣ። እሺ ተመልሼ መጥቻለሁ። ያው እንደምታዩት ፖይንት አድ አድርጎልኛል። አሁን ደርሻለሁ። ይሄንንም ያው ደግመን ከተጫወትን ደግመን ፖይንት እናገኛለን ማለት ነው። ባክ ልበለው እና ባይ ዘ ወይ ሲምፕል ነው። አንድ ጌም ስትጫወቱ 1000 ምናምን የፖይንቱ ችግር የለውም። ይሄ 5 ማን ነው 10 ይሆናል ኦር 9 ይሆናል ይሆን ያክል እንደዚህ ያክል ነው ተጫወትኩት ወዲያው ነው የሚደርሱ ማለት ነው። ይሄን ምንም አይደለም። ከዛ ዋሌት ሚሎ ላይ ክሊክ ታደርጉና ዋሌት ክሊክ ስታደርጉ አሁንም አድቨርታይዝመንት አለ ተመልሼ እመጣለሁ። እንግዲህ ዋሌት ክሊክ ስታደርጉ ልክ እንደዚህ ከላይ አሁን እኔ ጂሜል አካውንት ያስገብቻለሁ። እናንተም ስታስገቡ ባዶ ነው የሚሆነው። ይሄን እዚህ ጋር ጂሜል አካውንታችሁ ታስገቡና አፕዴት አካውንት ኢንፎርሜሽን ትሉታላችሁ። ከዛ ወዲያው ይይዝላችኋል ማለት ነው። እዚህ ጋር ሴቭ ያደረጋችሁን ሴቭ ያደርጉና ከዛ ዊዝድሮዋል ስታደርጉ እታች እዚህ ጋር እንደምታዩት GWEI የሚባል የራሱ የኮይን ታይፕ ይመስለኛል የኢተሪየም ናኖ ኢቴሪየም ና የሚባሎች ነገሮች አሉና ልክ እንደ ቢትኮይን ላይ ሳቶሽ እንደሚባሉ እንደዚህ አይነት ነገሮች ናቸው። እዚህ ላይ ከታች ክሌም አድርጌ ነበር ቀድምና ክሌም ለማድረግ ከዚህ በኋላ 2 ቀን ከ22 ሰዓት ጠብቅ ይለኛል። ላስት ታይም ዊዝድሮል ያደረኩትን 184 ነበረ። አሁን ከዚህ በፊት ያደረኩት ማለት ነው አድርጌ ከዛ አንዴ ጀስት ተወሰነ ሞክሬው ዊዝድሮዋል አድርጌ ለማሳየት ያለ ነው። እዚህ ጋር እንግዲህ በእንትን ማየት ይቻላል። ያው እንደምታዩት ኖቲፊኬሽን ላይ ኮይን ቤዝ የላከልኝ ሌላ የላይት ኮይን ነበር፣ ሌላ አፕሊኬሽን ነበር የሞከርኩትን። ይሄንን 0.19 ኢቴር የሚለውን ቅድም የተላከልኝ ማለት ነው 190 ጊዊ የሚለው እዚህ ጋር ጊዊ ኦር ሳምቲንግ GWEI የሚለው እዚህ ታች እንደሚታያችሁ እዚህ ጋር ማለት ነው። ያን ያክል እንትን አለልኝ ላከልኝ። ኢሜል ንክፈቱና ለምናናየው ኢሜል ላይ ንክፋና ይሄውን ሴንት የተደረገልኝ ማለት ነው። ቪዲዮ ሪካርድ ማድረግ ነው እንግዲህ ጠዋት አካባቢ ሪካርድ ማድረግ ያለው 12 ሰዓት ተኩል ላይ። ይሄ ሌሊት ማለት ያው 15:12 ማለት 11 ሰዓት ላይ ማለት ነው። ቀደም ላይ 11 ሰዓት ላይ ነው ይላከልኝ። የላከልኝ አማውንት እዚህ ጋር 190 የሚለው ማለት 180 ናኖ ኢቴሪየም በሚባል ያው GWEI ማለት ናኖ ኢቴሪየም እንደማለት ነው። ልክ እንደ ሳቶሽ እንዳልኳችሁ ማለት ነው። ከዛ ወደ ኮይን ቤዝ ደግሞ ገብተን ስናይ ኮይን ቤዝ ላይ እንግባና በስልኬ ላይ ሳይን ኢን አድርጌ ነው። ኮይን ቤዝ ላይ ስንገባ ደግሞ አሁን ያለኝ ባላንስ 0.3 ምናምን ይላል። ያው እንግዲህ 30 ሳንቲም ብቻ ናት። ወደዚህ ዊዝድሮል ስላላረኩ ማለት ነው ኦልሬዲ ማይኒንግ ውስጥ ነው ያሉት ሌሎቹ። እዚህ ጋር ኖቲፊኬሽን ላይ እንግባና ኖቲፊኬሽን ላይ እንደምታዩት ዩ ሪሲቭድ ኢቴሪየም ፍሮም ቪ ዊተርስ የሚባል ሊሚትድ ካምፓኒ ነገር ነው። እንግዲህ እዚህ ጋር 0.00 ምናምን 19 ኢቴሪየም ክሊክ ባደረገው እንዳንድ ነገሮች ምንድን ነው ከየት ነው የተላከው የሚሉትን ይነግረኛል ማለት ነው። ከክሪፕቶ ፖፕ እዚህ ጋር 2 ነው የላኩት መጀመሪያ ማለት የዛው ቀን ላይ። አሁን ላይ መጀመሪያ እንደዚህ ዊዝድሮል አደረገ። ኢንስታንትሊ ነው ዊዝድሮል የሚያደርገው፣ ወዲያው ነው ዊዝድሮል የሚያደርግላቸው ማለት 30 ሰከንድም አልቆይም ወዲያው ነው የመጣው። ተመልሼ ደግሞ የተወሰነ ያክል ደረስኩና አሁን 190 የሚለው እዚህ ጋር እንደምታዩት ደግሞ 19 የሚለው እዚህ ጋር ደግሞ 2 አድርጎታል። ጀስት እያጠጋገው ስለሆነ ነው። ሲላክም እዛ ላይ ባላንስ 184 ነበረ መጀመሪያ ከተላከው ላይም እዚህ ውስጥም አለ። ለዛ ነው 190 እና ይሄ አጠቃላይ 2 አድርጎ የያዘው። ኤኒዌይስ ከክሪፕቶ ታብ ነው የተላከው። ክሪፕቶ ፖፕ ታብ አይደለም፣ ክሪፕቶ ፖፕ ላይ ነው የተላከልኝ። ያቺን ጌም ተጫውቶ ማለት ነው። ከዛ እንግዲህ ተመልሳችሁ ጌሙን ዳውንሎድ አድርጋችሁ ምናምን ሁሉንም ነገር ማየት ይቻላል። ይሄን ዊዝድሮዋል ስታደርጉ ያው 3 ቀን መጠበቅ አለባችሁ ወዲያው ወዲያው ማለት ነው። ማክሲማም ደግሞ ማውጣት የምችሉት 35000 ድረስ ነው። ከዛ በላይ መቆየት የለባችሁ ማለት
ከዛ በላይ ከተጫወታችሁ ጌሙ እዚህ ጋር ኮሌክት ያደርግላችሁ ኦርደሞል ይሄን የምትችለው 35000 40000 ካላችሁ 35 ነው ብቻ ማውጣት የምትችሉት 5000 ይቀመጣል እንደማለት ነው። ስለዚህ እንደዚህ ያደርገን ዊዝድራል ያደርገን እንትን እንላለን። ሞር እነዚህ ሞር ሞር ሚልስ ይጋሉ ስለ ኢቴሪየም በእንትናቸው እነዚህ ኦፈር ቶሮ የተለያዩ ታስኮችን ክሊክ በመጨረስ ምናምን ናቸው እነዚህ። እንግዲህ እነዚህ ላይ መግባትም ይቻላል ዋናው ግን ጌሙ ላይ ነው። ከዛ ስታርት ጌም ካላችሁት ያው ወደ ሜን ፔጅ ወደ ጌሙ ነው የሚወስዳችሁ። ሼር ሪፈራል ሊንክ ሚሎ ክሊክ ስናደርግ ሼር እናደርግበትን እዚህ ጋር እቺ ኮፒ እንላለን። እዚህ ጋር ይሄን ኮፒ እናደርገውና ሊንካችን ኮፒ አድርገን ሳምዌር የምንፈልግበትን ሼር እናደርጋለን። ፎር ፍሬንድስ ሊሆን ይችላል ኦር ቻናል ግሩፕ ላይ ኢንቨር ሊሆን ይችላል ሼር እናደርጋለን ማለት ነው። ጌት ሞር ኢቴሪየም የሚለው ቅድም እንዳሳየኋችሁ ኦፈር ዎልስ እና ሰርቬይስ ናቸው። እነሱም እየሰራችሁ የራሱ የቻለ ፖይንት ይኖራል ይሰጠናል። ሞር አፕስ ያው ከክሪፕቶ ፖፕ ኢቴሪየም ጋር የተያዘ ኢቴሪየም ይሰጠን የእንትን ጌሞች ታይፖችን አሳየ ነው የሚለው። ይሄ ነበር እንግዲህ በቃ ይሄን ጌም ተጫውታችሁ በዚህ መልኩ ዊዝድራል አድርጋችሁ ወደ ኮይን ቢዝ አካውንታችሁ ደግሞ ኤቭሪ 30 ሰከንድ ውስጥ ላይ ኤቭሪ ይፈልጋችሁ ዊዝድራል ማድረጉ ጊዜ አይፈጅም ማለት ነው እንጂ ዊዝድራል ማድረግ የሚችሉት አንዴ ካደረጋችሁ ከዛ ከሶስተኛ ቀን ላይ ነው። ከሶስት ቀን በኋላ ነው ማድረግ የሚችሉት። ኤኒዌይስ ይሄ አፕሊኬሽን እንደዚህ አድርጋችሁ ተጠቅማችሁ መስራት ትችላላችሁ። ከዛ ውጭ ለዛሬ የነበረው ቪዲዮ ይመስል ነበረ። ለቻናሉ አዲስ ከሆናችሁ እንግዲህ ሰብስክራይብ ማድረግ እንዳትረሱ፣ ኖቲፊኬሽን ቤሏን ክሊክ አድርጋችሁ ኦል ምትወላ ክሊክ ማድረግ እንዳትረሱ ያናዱ ቪዲዮ ኖቲፊኬሽን እንድልክላችሁ ማለት ነው። ከዛ ውጭ ቪዲዮ ከተመቻችሁ ላይክ፣ ኮሜንት ካላችሁ ኮሜንት ጻፉልኝ። ከታች ቪዲዮ ደግሞ ይጠቅማችኋል ብላችሁ ለምታስቡ ሰዎች ላይ ደግሞ ሼር እያደረጋችሁ እነሱን ተጠቃሚ አድርጓቸው። ከዛ ውጭ ግን አስተያየት ካላችሁ ጻፉልኝ። ጥያቄዎች ካላችሁም በቴሌግራም ማውራት እንችላለን። ኦርጂ ላይ ማድረግ ስላላችሁ በቀጣይ ላይ እንግዲህ ሌላ ነገር ይችላችሁ እስከመጣ ስለሆነ ሊንክ ዋይ